ያሻኔ ዩቲዩብ ሰላም እንዴት ናችሁ? ሁላችሁም በእያላችሁ በሰላም ይድረሳችሁ። እንደተለመደው ሰላም ብያለሁኝ። በዛሬ ቪዲዮ ደግሞ ስለ ግርፌስ ትራንስፎርሜሽን ኤክስፐሪመንት ስለሚልጀላችሁ ቀርቤያለሁ። ስለዚህ በዚህ ዲስከሽን ውስጥ አንደኛ ግርፌስ ትራንስፎርሜሽን ኤክስፐሪመንት ምን ማለት ነው የሚለውን ጠቅለል አድርገን ፕሪንሲፕሉን እናያለን። ፕላስ ቱ ዛት how he conducted the experiment ወይም ግርፌስ ትራንስፎርሜሽን ኤክስፐሪመንት እንዴት ነው የተሰራው? ምን ተጠቀመ? ዘን ከተጠቀመ ወይም ደግሞ ኤክስፐሪመንቱን ከሰራ በኋላ what will be the conclusion? ኮንክሉዥንስ ምን ይመስላል? እንዴት ኮንክሉድ አደረገ የሚለውን ፕላስ ቱ ዛት ደግሞ ኮንትሪቢዩሽኑን ይሄንን ኤክስፐሪመንት መሰራቱ ምን አድቫንቴጅ ወይም ኮንትሪቢዩሽኑ ምንድነው የሚለውን እናያለን ማለት ነው። ስለዚህ ፎር ኤግዛምፕል how he just conduct the experiment ከሚለው ስንጀምር እንዴት ነው ኤክስፐሪመንቱን የሰራው የሚለውን ስናይ ኤክስፐሪመንቱን ኮንዳክት ለማድረግ ሁለት ነገሮችን ተጠቅሟል። አንደኛው ባክቴሪያ ነው። ይሄ ባክቴሪያ ደግሞ ስትሪፕቶኮከስ ኒሞኒያ ይባላል። ሁለተኛው ደግሞ ማይስ ነው ወይም ደግሞ አይጦች ናቸው ማለት ነው። ስለዚህ ይሄንን እንዴት ነው የሰራው? during the times of ይሄንን ኤክስፐሪመንት በሚሰራበት ጊዜ ወይም በዚህ ዘመን ልክ ማይስ የምንለው ወይም ደግሞ አይጦች ብዙ ጊዜ በዚህ ስትሪፕቶከስ ኒሞኒያ በተባለ ባክቴሪያ ይጠቁ ነበረ ማለት ነው። ስለዚህ ሰርፕራይዚንግሊ ይሄ ባክቴሪያ ወይም ስትሪፕቶከስ ኒሞኒያ የምንለው ባክቴሪያ በሁለት ፎርም ይገኛል። አንደኛው ራፍ ወይም ደግሞ ሃርምለስ የሆነ ስትሬን አለ። ሃርምለስ ማለት ምንም አይነት ጉዳት የማያመጣ ወይም ደግሞ ኦልሞስት በሽታ የማያመጣ ማለት ነው። ይሄ ምን ይባላል? አር ስትሬን ተብሎ ይጠራል። አር ማለት ደግሞ ራፍ ማለታችን ነው። ስለዚህ ስትሪፕቶከስ ኒሞኒያ የምንለው ባክቴሪያ በሁለት ፎርም ይገኛል። አንደኛው አር ስትሬን ወይም ደግሞ ራፍ ስትሬን ኦፍ ስትሪፕቶኮከስ ኒሞኒያ ነው which is harmless ነው ማለት ነው። ምንም ጉዳት አያመጣም ወይም በሽታ ኮዝ አያደርግም። ሁለተኛው ደግሞ ስትሪፕቶከስ ኒሞኒያ የሚገኝበት ሁለተኛው ስትሬን ኤስ ስትሬን እንለዋለን። ኤስ ስትሬን ማለት ደግሞ ስሙዝ ስትሬን ወይም ኤስ ስታንድስ ፎር ስሙዝ ማለት ነው። ስለዚህ ይሄ ስሙዝ ስትሬን ወይም ደግሞ ኤስ ስትሬን ኦፍ ስትሪፕቶኮከስ ኒሞኒያ ደግሞ ቬሪ ሃርምፉል ነው። ሃርምፉል ማለት ልክ ኒሞኒያ ወይም ደግሞ የሳምባ ምች የምንለውን በሽታ የሚያመጣው ኤስ ስትሬኑ ነው ማለት ነው። ስለዚህ ይሄንን ኤክስፐሪመንት እንዴት ነው የሰራው ወይም ደግሞ how it could be የሚለውን ከማየታችን በፊት ኮንትሪቢዩሽኑ ምንድነው? ይሄንን ኤክስፐሪመንት ሲሰራ ወይም ከሰራ በኋላ ኦልሞስት እነዚህን አድቫንቴጆች አግኝተናል ወይም ደግሞ እነዚህን ነገሮች ወስደናል ወይም ለሳይንሱም አበርክቶ አለው ማለት ነው። አንደኛው he just tried to develop vaccines against pneumonia። ስለዚህ ኒሞኒያ በዛን ታይም ኒሞኒያ ወይም ደግሞ በስትሪፕቶኮኮስ የሚመጣውን በሽታ ወይም ኒሞኒያ ወይም የሳምባ ምች የምንለውን በሽታ ለዚህ መድኃኒት ወይም ደግሞ ቫክሲን ዲቨሎፕ አድርጓል ማለት ነው ይሄን ኤክስፐሪመንት በመስራቱ ምክንያት። ስለዚህ ይሄ አንዱ ኮንትሪቢዩሽን ወይም አበርክቶ ነው። ሁለተኛው ደግሞ he is just the stepping stones for the discovery of genetic material። ስለዚህ ጄኔቲክ ማቴሪያል ወይም አሁን ላይ DNA ብለን የምንጠራው ጄኔቲክ ማቴሪያል ዲስከቨር እንዲሆንም የራሱን ኮንትሪቢዩሽን ወይም ደግሞ አበርክቶም አስቀምጧል ወይም ደግሞ አለው ማለት ነው። ስለዚህ ኤክስፐሪመንቱን እንዴት ነው የሰራው የሚለውን ሉክ እንግዲህ ኤክስፐሪመንቱን በምናይበት ጊዜ እንግዲህ ስንት ብለናል? አይጥ አለ፣ ዘን ደግሞ ባክቴሪያው አለ። ስለዚህ ስትሪፕቶኮስ ኒሞኒያ እና አይጥ አለ ማለት ነው በሌላ አባባል። ሶ ዘ ፈርስት ቲንግ እንግዲህ ሁለት ስትሬን አለው ብለናል። ማን? ስትሪፕቶኮከስ ኒሞኒያ። አንደኛው አር ስትሬን ነው ብለናል። አር ስትሬን ደግሞ ሃርምለስ ወይም ደግሞ ጎጂ ያልሆነ ወይም በሽታ የማያመጣ ነን ቫይሩላንት ነው ማለት ነው። ስለዚህ ምንድነው ያደረገው? አር ስትሬንስ ኦፍ ስትሪፕቶኮስ ኒሞኒያ አይዞሌት አደረገና ልክ እዚህ ጋር በሲሪንጅ ራት ላይ ወይም አይጥ ላይ ምን አደረገው? እንደ ኤክስፐሪመንታል አኒማል ተጠቅሞ ኢንጀክት አደረገው። ኢንጀክት ካደረገው በኋላ ኦልሞስት ለብዙ ጊዜ ቢጠብቅ አይጧ ምን ሆነች ማለት ነው? አልሞተችም። አይጧ በህይወት አለች። ዛቴ ዘማውስ ኦር ራት ኢዝ ዛት ኢዝ ላይቭ በህይወት አለች ማለት ነው። ስለዚህ ይሄኛው ኤክስፔክት የሚደረግ ነው። ምክንያቱም ነን ቫይሩላንት ወይም ደግሞ በሽታ የማያመጣ ከሆነ ወይም ሃርምለስ ከሆነ ኦልሞስት አይጧ ላይ ምንም አይነት ጉዳት አያመጣም ማለት ነው። ስለዚህ ከዚህ በኋላ ምንድነው ያደረገ? ከዚች አይጥ ላይ ቲሹ ወሰደና ወይም ደግሞ እንደገና ከዚህ ውስጥ ሳምፕል ወሰደና አፕሮፕሬት የሆነ ሚዲያ ለግራው ለዚህ ባክቴሪያ ወይም ለስትሪፕቶከስ ኒሞኒያ ለምንለው ባክቴሪያ አፕሮፕሬት የሆነ ፉድ አዘጋጀና ልክ እዚህ ላይ ኢኖኩሌት በሚያደርጋቸው ጊዜ እዚህ ጋር በምታዩት መንገድ ምን ሆኑ ማለት ነው?
አር ስትሬኖች ወይም ደግሞ ኮሎኒ እንላቸዋለን እነዚህ ዶቶች ግሮው አደረጉ ማለት ነው ስለዚህ እዚህ ጋር ምን አገኘ ማለት ነው አር ስትሬን which is similar to the first one ስለዚህ መጀመሪያ ኢንጀክት ካደረገው ጋር ተመሳሳይ የሆነ ባክቴሪያ አገኘ that is አር ስትሬንስ ኦፍ ኦር ራፍ ስትሬንስ ኦፍ ስትሪፕቶኮከስ ኒሞኒያ ማለት ነው ሁለተኛ ደግሞ ምን አደረገ አሁን ራፉን ኢንጀክት አድርጓል ሁለተኛ ደግሞ ምኑን ስሙዙን ስሙዝ ወይም ደግሞ ኤስ ስትሬን የምንለው የስትሪፕቶኮከስ ኒሞኒያ ኢንጀክት አደረገ ምን ላይ ራት ላይ ማለት ነው ስለዚህ ይሄ ኤስ ስትሬን ያልነው ኦሬዲ ምንድነው ብለናል ሃርምፉል ነው ወይም ጎጂ ነው ወይም በሽታ ያመጣል ብለናል ስለዚህ ኒሞኒያን በሽታ ዲቨሎፕ ያደርጋል ማለት ነው ስለዚህ ኢንጀክት በመናደርግበት ጊዜ ኦልሞስት አይጧ ሞተች that is the mouse becomes that is died ስለዚህ ራት ወይም ደግሞ አይጧ ምን ሆነች ማለት ነው ሞተች ለምን ምክንያቱም ቫይሩላንት ስለሆነ ኒሞኒያን በሽታ ዲቨሎፕ አድርጋለች ማለት ነው ስለዚህ ከዚህ ውስጥ ሳምፕል ወሰደና አሁንም አፕሮፕሪየት የሆነ ወይም ተመሳሳይ የሆነ ምግብ ለዚህኛው ባክቴሪያ ወይም ኤስ ስትሬኑ ወይም ጀነራሊ ለስትሪፕቶኮከስ ኒሞኒያ ሲያዘጋጅ ልክ እዚህ ጋር ኢኖኩሌት በሚያደርግበት ጊዜ በሚታዩት መንገድ እዚህ ጋር ምን ሆነ ማለት ነው ግሮው አደረጉ ማለት ነው ኮሎኒ ኦብዘርቭ አደረገ አሁን ሶስተኛ ኤክስፐሪመንት ምንድነው ያደረገው እዚህ ጋር እንግዲህ ስሙዝ ስትሬኑ ቫይሩላንት ነው ወይም ደግሞ ዲዚዝ ኮዝ ያደርጋል ዛት ኢዝ ኒሞኒያን ኮዝ ያደርጋል ማለት ነው ስለዚህ ሶስተኛው ላይ ምንድነው ያደረገው ኦልሞስት ስሙዝ ስትሬኑን በሂት ኪልድ አደረገው ማለት ነው ስለዚህ ባክቴሪያዎቹን ግሮውዛቸውን ኮንትሮል የምናደርግበት አንደኛው ሜቶድ ሂት ነው ስለዚህ ሂት አፕላይ ብናደርግበት ወይም በሂት አፕላይ ብናደርግ ምን ይሆናሉ ባክቴሪያዎቹ ይሞታሉ ማለት ነው በሚሞቱበት ጊዜ ሃርምፉል የነበሩት ሃርምለስ ይሆናሉ ወይም ደግሞ ምንም አይነት በሽታ ያመጡ ማለት ነው ስለዚህ እዚህ ጋር ሶስተኛው ላይ ኤስ ስትሬን ወይም ደግሞ ስሙዝ ስትሬን የነበረውን ወይም ሃርምፉል ወይም ደግሞ ኒሞኒያን የሚያመጣውን ባክቴሪያ ምን አደረገው በሂት አፕላይ ያደረገና ኪል አደረገው ወይም ገደለው ስለዚህ ባክቴሪያው ምን ሆነ ሞተ ማለት ነው ከዚህ በኋላ ይሄንን ኦልሞስት ዳይድ የሆነውን ባክቴሪያ ራት ውስጥ ኢንጀክት በሚያደርግበት ጊዜ ምን ሆነ ማለት ነው አሁን ኦሬዲ ሃርምለስ ስለሆነ አይጧ በህይወት አለ ዛት ኢዝ ዘ ማውስ ቢካምስ ዋት ላይቭ ነች ስለዚህ በህይወት አለች አልሞተችም ማለት ነው ለምን ኦሬዲ ሂቱ ባክቴሪያውን ስለገደለው ሃርምለስ አድርጎታል ማለት ነው ልክ እንደ አር ስትሬን ሆነ ማለት ነው በዚህ ወይ ለምሳሌ ስለዚህ አሁንም ከዚህ ማውስ ላይ ወይም ደግሞ ካይጧ ላይ ሳምፕል ወሰደና ኦልሞስት ሚዲያ አዘጋጅቶ ይሄንን ባክቴሪያ ኢኖኩሌት በሚያደርግበት ጊዜ ኦሬዲ ባክቴሪያው ስለሞተ ምግብ ቢያገኝም ላይቭ ያልሆነ ወይም በህይወት የሌለ ባክቴሪያ ግሮ ማድረግ ስለማይችል ኦሬዲ ባክቴሪያው ዳይድ ስለሆነ ምንም አይነት እዚህ ጋር በሚታዩት መንገድ ምንም አይነት ባክቴሪያ ግሮውዝ የለም ማለት ነው ሶ there is no any colony that can be grow on the media ስለዚህ ምግቡ ላይ ግሮው ያደረገ ባክቴሪያ የለም ስለዚህ ምን ሆነ ማለት ነው ስትራይል ወይም ደግሞ ክሊን ነው ማለት ነው ስለዚህ አራተኛ ኤክስፐሪመንት ላይ እስካሁን ያለ ኤክስፐሪመንት ኦልሞስት ውጤቱም የሚጠበቅ ነው ሂት ኪልድ ስናረጋው ኦልሞስት ቫይሩላንስ የነበረው ነን ቫይሩላንት ይሆናል ኦሬዲ አር ስትሬኑ ደግሞ ኖርማል ነው ስለዚህ እስካሁን ያለው ኤክስፐሪመንት ኦልሞስት የሚጠበቅና ምንም አዲስ ነገር የሌለበት ነው አራተኛው ላይ ግን ሰርፕራይዝ የሚያደርግ ነገር ተገኘ ምን አደረገ አራተኛውን ኤክስፐሪመንት እዚህ ጋር የመጀመሪያ ወይ ማንደኛው ላይ ያየነው ምን ብለናል ራፍ ስትሬኑ አለ ስለዚህ ላይቭ የሆነ ራፍ ስትሬኑን ወሰደ ሁለተኛ ደግሞ ሶስተኛው ላይ ያለውን ሂት ኪልድ የሆነውን ወይም ኦሬዲ ዳይድ የሆነውን ባክቴሪያ ወሰደና አንድ ላይ ኢንጀክት በሚያደርግበት ጊዜ ራቱ ላይ ራቷ ወይም ማውሷ ምን ሆነች ሞተች ማለት ነው አሁን ሉክ ስለዚህ እዚህ ጋር ምንድነው ሳምፕል ወስዶ ልክ አፕሮፕሪየት የሆነ ሚዲያ ወይም ምግብ አዘጋጀና ኢኖኩሌት በሚያደርግበት ጊዜ እዚህ ጋር እንደምታዩት ሁለት አይነት ባክቴሪያ ግሮው አደረገ አንደኛው አር ስትሬን ነው ኦፍ ኮርስ አር ስትሬኑ ኢንጀክት ስለተደረገ የሚጠበቅ ነው ነገር ግን ይሄኛው ዛት ኢዝ ኤስ ስትሬን ወይም ደግሞ ሃርምፉል የሆነው በሂት ኦሬዲ ዲነቸር ስለአደረገው ሶስተኛው ላይ ምንም አይነት ግሮውዝ የለም ነበር እዚህ ጋር ግን ግሮው አደረገ ለምን የሚል ጥያቄ አነሳ ማለት ነው ለምን የሚል ጥያቄ አነሳ ስለዚህ ለምን የሚለውን ጥያቄ ሲመልስ ምን አለ ግሪፊዝ አር ስትሬኑ በህይወት ያለ ነው ልክ አራተኛው ላይ ዳር ስትሬን ኢዝ ኦሬዲ ላይ ኤስ ስትሬኑ ደግሞ ምን ሆኗል ኪልድ ሆኗል ሶ ዴር ኢዝ አ ቻንስ ኦፍ ትራንስፈሪንግ ሰም ማቴሪያልስ ፍሮም ዘ ሂት ኪልድ ኤስ ስትሬን ቱ ዛት ኦፍ ዳር ስትሬን ስለዚህ ሂት ኪልድ ወይም ደግሞ በሂት አፕላይ አድርገን ኪልድ ያደረግነው ባክቴሪያ እሱ ውስጥ የነበረ የተወሰነውን ጂን ወይም ደግሞ የሆነ ማቴሪያል
ወደ ማን ሄዷል ማለት ነው? ወደ አር ትራንስፈር ሆኗል ማለት ነው። ከዛስ ሶ እዚጋ ግሮ ያደረጉት ሁሉም አር ስትሬኖች ናቸው። ነገር ግን እዚጋ ልክ እንደ ሁለተኛ ኤክስፐሪመንት ወይም ደግሞ ስሙዝ ሆኖ ቀይ ከለሮች እዚጋ የምናያቸው ምን ስለሆኑ ነው? እነዚህ ላይቭ የነበሩ አር ሴሎች ወይም ሃርምለስ የነበሩ አር ሴሎች ከኤስ ስትሬን የሆነ ጄኔቲክ ማቴሪያል ወይም የሆነ ማቴሪያል ስለወሰዱ ወይም ትራንስፈርድ ስለሆነ ምን ሆኑ ማለት ነው? አር የነበሩት ወደ ኤስ ስትሬን ሺፍት አደረጉ ወይም ደግሞ ምን ሆኑ ማለት ነው? ቫይሩል ለስ ቫይሩል አይ ሚን ነን ቫይሩላንት የነበሩት ቫይሩላንት ሆኑ ማለት ነው። ስለዚህ በዚህ ወይ ትራንስፈር ስለተደረገ አር ስትሬኑ ምን ሆኗል ማለት ነው? ሃርምለስ የነበረው አር ስትሬን ሃርምፉል ወደ ሆነ ተቀየረ። ሃርምፉል ከሆነ ደግሞ ኤስ ስትሬን ሆኗል ማለት ነው። ስለዚህ ይሄንን በሌላ ወይ ምንድነው ያደረገው የሱ ብሎ ኮንክሉድ ያደረገው that is the capability or the bacteria have the capability to transferring genetic information by the process of transformation አለ። ስለዚህ በትራንስፎርሜሽን ከኤስ ስትሬን ወደ አር ስትሬን የሆነ ማቴሪያል ምን ሆኗል ወይም ጄኔቲክ ኢንፎርሜሽን ትራንስፈር ሆኗል አለ። ስለዚህ ይሄንን ምን ብሎ ጠራው? he called the mass transforming principle ብሎ ጠራው ማለት ነው። ስለዚህ ጀነራላይዝ እናደርገው ይሄንን ይመስላል ማለት ነው። Griffith's transformation experiment. Thank you.